እናንተ እዛ ስትገፈግፏት ልጅ ልምጣ እንኳን ስትላችሁ እኮ ምንድነው የምትሉት? ለዚህ መተሽ ምን ታደርጋለሽ? ያው ምስጦናችሁ ትበሏታላችሁ። ምስጦናችሁ ብሏታ ብሏት ያላ ትበደሉ እንግዲህ ብሏት ብሏት ያላ ሰላም ፍሬንዶች እንዴት ናችሁ? ሁሉ አማን ነው ወይ? አብርሽ የቄራው ነኝ። ዛሬ መጥቻለሁ። ዛሬ የመጣሁት ከፍቶኛል፣ አዝኛለሁ፣ እንደገናም ተናድጃለሁ። ደሞም ከዛም በላይ ደሞ የኛ ስቃይ እስከ መቼ ነው? በየስደቱ የኛ ስቃይ የኛ በደል እህቶቻ ያኒ ቤተሰብ አይረዳን። እኛው እዚህ ያለነው መከራ ምን ነው? በየአረብ ሀገራቱ ከአንድ ፈጣሪ ውጪ የሚረዳን የለም። ሁሌ ብያችኋለሁ አይደለ? ግን በቃ ዛሬ ተላከልኝ ቪዲዮ ሳየው በኢየሱስም ለያው ለሚዲያ አይሆንም፣ ግን በፎቶ ስክሪንሾት አድርጌ እንትን አስቀምጥላችኋለሁ። አንዲት እህታችን ናት፣ አረብ ሀገር ነው፣ ከፎቅ ላይ ወድቃ ነው የሞተችው። እና ልብስ እህቶቻችን ልብስ ይዘውላት ሄደው ከሬሳ ፍሪጅ ውስጥ ልክ አይደለሁም እውነት ካየሁት በኋላ እንጃ እኔ አሁን እንቅልፍ ራሱ የሚወስደኝ አይመስለኝም። ለምን እንዲህ አይነት ቦታ እኔ መሄድ በጣም ነው አልችልም። እኔ እንደዚህ ሬሳ ክፍል ሬሳ ማየት ምናምን እኔ አልወድም። እኔ እንጃ ይሄ የሁላችሁም እንትን እንደሚሆን እርግጠኛ ነኝ። ግን ቪዲዮን ተልኮልኝ እህታችን ከፎቅ ላይ ወድቃ እንትን የሞተችው ከፍሪጅ ውስጥ አውጥተው ከዛ በኋላ ልብስ ይዘውላት ሄደው ነው ልብስ እያለበሷት እንደዚህ ሞታለች እኮ። አንጃት በቃ ስደት እንዴ አትሰሙም እንዴ? በቃ በእናት አገራችሁ በአገራችሁ ላይ ብትሞቱ የእናት አገራችሁ አፈር ቢበላችሁ ይሻላል። እዚህ የኖራችሁም አትኖሩም ስደት ከመጣችሁ። እውነቴን ነው የምላችሁ። አንድ ነገር ልንገራችሁ፣ የስደትን ሂስትሪ ማንም ስደትን ካልቀመሰው የሚያውቀው የለም። ቤትኛውም ስደት ቤትኛውም አሁን ቤትኛውም ነው የምላችሁ። ስደት ከተባለ ያው እንደ ስሙ ስደት ነው በትክክለኛው መንገድ። ስለዚህ እዚህ ሀገር ስትመጡ ብዙ ነገር ማስተዋል ያለባችሁ ነገር አለ እህቶቼ ወንድሞቼም ብትሆኑ ስደት ስትመጡ። እውነት አገራችሁ ሆናችሁ ለምን የፈለገ ነገር ሊስትሮ አትሰሩም? እውነቴን ነው የምላችሁ። ሰላም ካላችሁ በቂ ነው። ግን ስደት መምጣት ልክ እግርሽም በፕሌን ወደዚህ እንደኛ ወደ አረብ ሀገር ለመምጣት ስታስቢ ብዙ ነገሮች እንደሚጫንብሽ እርግጠኛ ሁኚ። አንደኛው ምንድነው? ባዕድ ሀገር ነው የምትመጪው። ሁለተኛ ከሰው ቤት ነው የምትሰሪው፣ ያውም አረቦች ቤት ነው የምትሰሪው። ሶስተኛ ቋንቋ እስክቺ የሆነ እንትን የምትዩ የምትቸገሪያቸው ብዙ ነገሮች አሉ። ከዛም በላይ የማይረዱ ቤተሰብ፣ ዘመድ፣ ጎረቤት ወላ ምን ልበላችሁ፣ የቱን ጠቅሽ የቱን ልጥራው? ከወንድም እህት ጀምሮ እስከ ምን ማንም የሚረዳችሁን ቁስላችሁን አይኖርም ስደት ከመጣችሁ በኋላ። እመኑኝ ለመሰላችሁ የእናንተ መምጣት ሸክም ነው። እዛ ቤተሰብ ከእናንተ ይፈልጋል ብር ምሽኖ ልኪያታለውና ልጄ እስኪ ራሷን ትለውጥ ምናምን። የለም እናቴ የለም። ለውኖት ብትጨፈለቂ ምን ብት ብዙ እህቶቻችን ሚዲያ ላይ እኮ አቅርብ ያለው እኮ ብዙ እህቶቻችን ያኔ ቤተሰብ አልረዳ ብሏቸው በቃ እዛ ከአረብ ቤት ነው ያሉት። ሁኔታው ወይ ምግብ ይከለክሏቸዋል ወይ ቆልፈውባቸው ይሄዳሉ። ስትረስ ይዛቸዋል። ብቻቸውን ነው የሚሆኑት። የሚያወሩት ነገር የለም። አራት ማዕዘን ነው። ሲመጡ አጸዳሽ አላጸዳሽ በአረበኛ መጮው ምናምን፣ ይሄ ሁሉ ወከባ ሲመጣ እህቶቻችንን የሚያጽናና የሚደግፋቸው አለሁለሽ የሚላቸው ሰው ይፈልጉ ነበር። ነገር ግን ሰው በአሁን ዘመን ብርን አስበልጦ ሰውን ዝቅ ያደረገበት ዘመን፣ እንዲሁም ደግሞ ቤተሰቦችም እኛ ላይ ሸክማቸውን ይጥላሉ። ሌላው ቢቀር እኮ አልመች ብሏት እንኳን እህታችን አንድ እህታችን እኮ ያጋጠማችሁ ልትኖሩ ትችላላችሁ። ደውላ ቤተሰብ ጋር እናቴ አልተመቸኝም ልምጣ ስትል ምን ታደርጊያለሽ እዚህ ነው የሚሉት እኮ ቤተሰብ። ምረ ደነዝ ቤተሰቦች፣ ዛሬ ደነዝ ቤተሰቦች ነው የምላችሁ። ደነዝ ድንጋይ ራሶች፣ ድንጋይ ታውቃላችሁ። ድንጋይ ወልዳችሁ የትም የምጥሉ ናችሁ። ስደት አረብ ሀገር የምትልኩ ወላዶች እናቶች ማለት ነው፣ አባቶችን ጨምሮ ማለት ነው። ከቤተሰብ ከጎረቤት ጀምሮ እናቴ እዚህ ከመጣች በኋላ ምን ይዤ ልመለስ? 8 ነጥብ።
ይሄ ነገር አይምሮሽ ውስጥ ሲመጣ ያንቺ ለውጥ ብቻ አይደለም እዚህ ስደት ላይ መተሽ መታሰቢው ያንቺን ብቻ አይደለም ጎረቤት ምን ይለኛል ቡና ማጣጫ ነው የሚያረጋኝ ምን ይጀባል ይሄድ ቤተሰብም ደግሞ ብርሽን ይገፈግፍና አንዶር እዛ ሄደሽ እንደው ተይዘሽም ሊሆን ይችላል ምናምን ብትሄጂ አንዶር ክብር ይሰጥሻል ከዛ በኋላ መተልከልብ ነው የሚያረጋሽ እናቴ ለራስሽ ራስሽ ነሽ ያለሽው ለራስሽ ራስሽ ወቂ ያንቺ መምጣት አይደለም ቤተሰቦችሽን እዛ ኢትዮጵያ የሚያኖራቸው ልንገርሽ ያንቺ መኖር አይደለም እናቴ ኑሪ ህይወትሽን እስኪ ለማሻሻል ሞክሪ እንዴ እውነት እኔ ቪዲዮ ተልኮልኝ እኔ ሳየው እኔ እንጃ በቃ እንዴ በቃ እህቶቻችን በቃ እኔ እኮ በቃ ምለው እኔ ወይ ዝም አልል ነገር እኔ ህሊና ያይፈቅድም በቃ ምን እንደምል አላቀም እኔ ተነስቼ በቃ ተናገረ ይለኛል ለእኖ አረብ ሀገር ስንት አመት ሙሉ ስለኖርኩኝ ከእህቶቻችን በደልና ስቃይ ስልኬ ላይም ስለሚላክልኝ ለቤተሰብ እንዲያነመልኩ ምረድ ድንጋይ ራስ ቤተሰቦች ተረዷቸው እህቶቻችንን ለሞት አትዳርጓቸው ኦኬ مش معقول انه خلاص دي خلاص بقى دي دي اندوم اسكي ايوت اسكي ايوت اسكي ان فوتو اندوم ايوت بفيديو ني تلاكلي فيديو ني ايوتني اهتوچاچن ريسا كبل متتو كريسا انتن وسط اوتتو اهتاچنن اندي سيالبسوات من سيلوات ايتشي اونت اونت ايتشي اهتيه بتونس بيي بيي ني حسبكوتي اغزابيرن اهتيه بتونچي مودات اهتين اندز اندزا انكم بتونن بيي በእውነት ላ እንዴ እውነት እኔ አልቻልኩም በርግጥ ወንድ እኔ ማልቀስን ምናምን አይመቸኝም በስ ግን ላ ይበቃል እንዴ ስደት ውስጤ ስለገባ ነው ኑሯቸውን ላይፋቸውን ስለማቅ ነው ስለሚገባኝ ነው እዚ እለውጣለሁ ህይወቴን እለውጣለሁ ብላመጣ እዚ ማንንም እዚ ሬሳው ማንንም ዞር ብሎ የሚያያት እንኳን የለም ስደት ላይ ያለችን ማንንም እመኑኝ ማንንም የለም ከኤምባሲ ጀምሮ እስከ ታች ድረስ ከመንግስት አካላት ጀምሮ እስከ ግለሰብ ድረስ ጀምሮ እስከ እናትና እስከ አባቶቻችን ጀምሮ ማንንም የሚረዳቸው የለም በስደት ያሉት ሁሌ ጨዋለው ስንት አመት ሙሉ ጨዋለው ግን ፈጽሞ ማንንም የሚረዳቸው የለም እንዴ እዳለባት እንዴ መታዚ እናንተ እዛ ስትገፈግፏት ልጅ ልምጣ እንኳን ስትላችሁኮ ምንድነው ምትሉት ለዚ መተሽ ምን ታደርጋለሽ ያው ምስጦናችሁ ትበሏታላችሁ ምስጦናችሁ ብሏት ያላ ወደሉ እንግዲህ ብሏት ያላ እነት በዛ በቃ እነት አሁንስ አንጃት ነኝ ደከመኝ እኔ እዚህ ጋር በስሜታዊነት ተገፋፍቼ አይደለም እዚህ ሚዲያ ላይ ስንት አመት ሙሉ ከማንም ውርጋጥና ከማንም ሰገጤ ጋር እየተናቆርኩ ምን ይያልኩኝ ግሮሬ ስቲል ቃል ድረስ እምጮው ግን ፈጽሞ ማን እንዴ እኔ እኮ እዚህ ጋር ለህቶቼ መጮኮ ከእናት በላይ ማንንም እንግዲህ እህቱን የሚያስበልጥ የለም ከእናቴ በላይ እንደ አይኔ መሳሳላት ከሷ በፊት ያድርገኝ ምላት እህት መንትያ እህት ስላለኝ እህቴ ብትሆንስ እቺ ልጅ ብዬ ነው ያሰብኩት እነት ያንንም ቪዲዮ ልካልኝ ሳየው እኔ እንጃ እንደዚህ ሞታ ተገነዘ እንደዚህ ከፍሪጅ ውስጥ ወጣ እንዲ ልብስ እንደዚህ ሲያለብሷት ምን ሳይ እነት እቺ ልጅ እኮ ስንት ተስፋና ስንት ነገሮችን ተጨናባት ነበር የመጣችው ግን ይሄው ስደት ላይ እዚ ሬሳ ሆና ለማስገባትም ሬሳ ያያየን እኮ ነው ስንት አመት ሙሉ እየለመንን በየቦታው ምናምን እንትን ይያለን ሞተንም ክብር የለንም ኖረንም ክብር የለንም ያረባ ሀገር ሴት እንደዚህ ናት ትልልኛለ ያረባ ሀገር ማለት ሴት ማለት ሻማናት እዚ ስላለው ነው ሻማናት ምለ ኦኬ እዚ ስላለው ኑሮን ስለማቀው ላይፉን አብሬ የኖርኩ ስለማቀው ለምን የሚረዳቸው አካል ስለሌለ ማለት ነው ማንንም ኮዚ እንደ አረ በመድሃን ያለም እንተሳሰብ በመድሃን ያለም ማንኛችንም የመንግስት አካል የተባልን በየአረብ ሀገራቱ ያለን እኔ ዛሬ ነው እኔ ያየሁት እንደ ሬሳ ክፍል እኔ ምጣላው ነገር ነው አልሄድም አንዲ መልክቴን ጮሃሉ አስተላልፋሉ በየፍሪጅ ውስጥ አሉ እህቶቻችን በየሆስፒታሉ አሉ የተኙ በየእንትኑ ተቸግረው ነው ያሉት ምናምን ከማለት ውጪ እንደዚህ በአይኔ ግን አላየሁም ነበር ለካ በአይኔ ማየት መልካም ነው ቢያንስ እንኳን ሄጄ ባላየው በቪዲዮ ተልኮልኝ አየሁት እህቶቻችን ምን ያህል እቃ ሆነን ሰው ሆነን መተን ሰው ሆነን መተን ላለው እንዴ የትኛው ሰውነታችን የትኛው በእኛ ፓስፖርት በኢትዮጵያ ፓስፖርት የትኛው ሰው ሲያከብረን የትኛው መንግስት ሲያከብረን አይተናል ስንመጣ እንኳን ምትል ከልብ ጥገኛዝ ምናምን የተባልክ ምትመጣበት ፓስፖርት እኮ ነው ያለ
ላይክ እንደ አውሮፓና እንደ አሜሪካ ተከብረምት ገባበት አይደለም ግን እዚህ ቢያንስ እንኳን ህይወታችንን ለውጠን ከማንም እኩል ሆነን እንኖራለን ብለው የመጡ ህይወቶቻችን በእንዲህ አይነት መልኩ ሬሳቸው እንዲ አሁን እኮ ጤና መሆን አይደለም አዩ ወይም የምታዩኝ እህት ወንድሞቼ ጤና ሆነን አሁን በህይወት መኖራችንን አይደለም ማየት ያለብን ነገን ማሰብ አለብን ነግበኔ ብለን ማሰብ ያለብን ሞት እንደሆነ አንኳክቶ አይደለም የሚመጣው ዘው ብሎ ገብቶ ነው አንስቶም ሄደው እችስተን ፓስስ ካለ ድረስ ነው ስለዚህ ባካቹ ወገኖቻችን በየስደቱ ላሉት ባይበልጥ ደግሞ ከምንም በላይ በሳውዲ ምስር ቤት ያሉ ወገኖቻችን እየተሰቃዩ ነው እየተባለ ነው ለነሱም ጮህት ማሰማት አለብን ኤምባሲ የሚሆን ምንም እኔ ይወላችሁ እኔ የኤምባሲ አካል አይደለሁም ወይ የምንም አካል አይደለሁም እንደማንኛውም ግለሰብ ነኝ ፊልፊት በመናገር እማምን ነኝ ኤምባሲም ቢሆን የሚሰራ ከሆነ ሰራላለሁ ማይሰራ ከሆነ አልሰራም ነው ማለት ስለዚህ በኤምባሲ ቦታ ላይ የተተካችሁ የተቀመጣችሁ ህብረተሰቦች ግለሰቦች በተቻላችሁ አቅም በተቀመጣችሁበት ልክ ነግበኔ ብላችሁ ያሰባችሁ ነገ ሞት እንዳለ ያሰባችሁ ዛሬ መልካም ለመስራት ዛሬ ደሞዝ መቁጠረህን ብቻ አይደለም ማይት አለበ አልሰራችሁ ማለት አይደለም ትሰራላችሁ ነገር ግን ከዚህ በበለጠ ለመስራት ለህቶቻችን ተጨማሪ ሰው ወይም የሚመጣበትን ነገር ማመቻቸት አለባችሁ 8 ነጥብ ይሄ ነው እውነታው እኔ ማለት ነው ሲመጣ ዱባይ ብሎኝ 20,000 ብር ወሰደኝ እንዳላለው ከዛ በቃ መንገድ ላይ እስከ ሱዳን ከጎንደር ጀምረ እስከ ሱዳን በእግር ነው የመጣው ግን የመጣው በሩት ነው ይሄ ችግር ደላሎ ራሱ ውሸት የነገረ ያስጫወታቸው ነው ስንት ላይ እኔ ጋር የነበሩ ስንት እንደሞቱ እኔ ራሴ በአይኔ አይቻለሁ እባካችሁ ልጆች እንዳትመጡ እኔ ማለት ነው 20,000 ብር ከፍዬ የመጣው ግን ስንት ችግር እንዳለብኝ ልነግራችሁ አልችልም ስለዚህ መንገድ ላይ የሚመጣችሁ ልጆች እንዲያስቆሙት ንገራችሁ እባካችሁ መንገድ ላይ እንዳትሞቱ እኔ ስንት ችግር አይቼ እንደመጣሁት እኔ ራሴ ነኝ ማቀው ስለዚህ እባካችሁ እግዚአብሔር እያያችሁ እግዚአብሔር ይመክራችሁ በኢየሱስ ስም እንደዚህ አትሁኑ ልጆች እባካችሁ አራ እንዳትመጡ ስንት ታን ያይዳ ታና የዲድ ዳላላ ቤሩት ዱባይ ግሬ ዲስግን አይ ቤሩት ያስ ስንት አፑን ችግረ ተባረ በአዳ ይራኮ ጦስ ይረስ ተበርሳጋ ታናረ ይረና ዳሮ ኦጌናን ግስግን ጦስ ዘና በቦንቾ ግሾ አሽሮ ግሾ ታሲ ሙጋ አይረናቶ ኢባካቹ ወላይ ተናቶ ጋ ድምጽ የታጋ ሲቴ ታንቲዮ ኮፈስ ኢንቲዮ ማቻይቶ ግሪ ይኮ ኢንተስ ችግረ ዲዮጋዳ ኢንተ ችግረ ይሪ ቢያና ዳላላ ኢንተነ ዱባይ ግሪ የዲኮ አማነቶፒት አይበካ አማነቶፒት ኢንተ ሱዳን ጋ ኪዲ ቢያና ችግሪ አግቴናቶ ታውዲዮጋ ሲቴ ተና አማነተ ነጣይኮ ኢንተ ይዲ ቢያና ተውሳ ጠዲተ ዮፒተ ዮ ታናረ የዳቂረነ የስልክ የደወለረ ሷሳሲዮ ደናጊን ዳላላይ ኦጮግር ቢያደቺ ደችሪ አግዚያቴ ጉሽታዮ ዮፒተ አሃኑ አፑና ይዲ ኦገን በይዶ ንንኳ ኢንተ ካይቆ ኢንተ አይቆ ካጋማለ አግቲያናቶ ዮፒተ ያጋ ድምጽ ያሲሪ ተውሳ ጠዲተ ዮፒተ ኦኬ ከዚህ በላይ እኔ አሁን ትንሽ ተረጋግቻለሁ ለማንኛውም ሰምታችሁታል ደላላዎች አሁንም ድረስ ያስገባችሁ ነው ወደ ቤሩት እባካችሁ ይሄንን በቃ እኔ እንመለው ይሄንን እንኳን ሼር ባታደርጉ እባካችሁ በየሚዲያዎቻችሁ አትምጡ ስደት በሏቸው ወገኖቻችንን እንታደግ በቃ ህሊናቸውን ሽጠው የሚተዳደሩ አሉ ለጥቂት ዶላር ብለው ድለላነት የሚሰሩ አሉ ግን እነሱ ህሊናቸውን ከፈጣሪ ያገኙታል ሌላ ምንም እምለው ነገር የለም ሁልሽም የዘራሽውን ታጭጃታለሽ ችግር የለውም ሌላው ምንድነው ወይኔ ዛሬ ቀልብን ሰብስብስኪ ቆይ ዛሬ በየአረብ ሀገራቱ ያላችሁ ኤምባሲዎች ምናምን ባካቹ ፔጅ አላችሁ ተውት ሌላውን ነገር ፔጅ አላችሁ አይደለ የኤምባሲ ፔጅ እሱ ላይ ስደት መጥፎ እንደሆነ የመጡትም ችግር ውስጥ እየገቡ እንደሆነ ምናምን ትምርት ስጡ ፕሊስ እኔ እንግዲህ የመንግስት አካል አይደለሁ ሚዲያን ያለኝ የህዝብ ድምጽ ነኝ የህቶቼን የወንድሞቼ ድምጽ ስኮንጉረስ ይሄንን ነው መናገር የምችለው በቃኝ እኔ ራሴን አመመኝ አሁን እኔ እንጃ ደስቴን እየተቀማው ነው አሁን ያለሁት በእውነት ደስቴን በሚገባ እየተቀማው ነው ያለሁት በኔ ህይወት አይደለም በስ ግን ህሊና የሚሉት ነገር አለ እኔ አያስችለኝም ለምንድን እንዲያርጎ ፈጠረኝ ምንም ማድረግ አልችልም ስለዚህ የህቶቻችንን እናስብ በቃ አይ ከዚህ በላይ እኔ መሄድ አልፈልግም በቃ ለማንኛውም ያለው ነገር ይሄ ነው
በሚቀጥለው እስኪ ስመጣ እንደሆነ ራስ አለ በዛው ራስ አስተካከከ ቲክቶክ ላይ አንድ የሆነ ምላሳም እየገባ በጣም ልጅን የወለዱትን ምናምን ምናምን በቃ እንዳልኳችሁ ነው ጥቅ ምላሱ ላይ ትንሽ ያለ ይመስለኛል። እንደዚህ አይነት ባካችሁ እንደዚህ አይነት አውርዳችሁ መታዩ ያረብ ሀገራት ብትወልድ ባትወልድ አንተ አዋላጅ አልነበርክም ወይም ደግሞ ወልዳ አሳድግልኝ ያላለች ሁሉ እየመጣፈን አትክፈት አትተርተር ኦኬ እመለስበታለሁ አንላቀቅም። ስለዚህ ያለው ነገር ይሄ ነው። ለማንኛውም ሰላማችሁ ይብዛልኝ በስደትም በአገር ውስጥም ያላችሁ ወዳችኋለሁ አከብራችኋለሁ ባይ ባይ።